በህዝብ ጉዳይ ላይ በሀገር ውስጥና በባህር ማዶ ካሉ የፖለቲካ ፓርቲዎች ጋር ለመስራት ዝግጁ መሆኑን የኦህዴድ ማዕከላዊ ኮሚቴ አስታወቀ። ሰሜን ኮሪያ በክረምቱ የ2018 የፒዮንግያንግ ኦሎምፒክ ለመሳተፍ በአገሪቱ ፓርላማ አፈ ጉባኤ የሚመራ የስፖርተኞች ልዑክ ልትልክ ነው። ከዜናዎቹ ጋር እናቴ ጌታቸው ነኝ። በኦሮሞ ህዝብ ጉዳይ ላይ በሀገር ውስጥና በባህር ማዶ ካሉ የፖለቲካ ፓርቲዎች ጋር ለመስራት ዝግጁ መሆኑን የኦህዴድ ማዕከላዊ ኮሚቴ አስታወቀ። ማዕከላዊ ኮሚቴው ኦቢኤን ነጻነቱን ጠብቆ እንዲሰራ ድጋፍ የሚያደርግ መሆኑንም ገልጿል። በአዳማ እየተካሄደ ያለው የኦህዴድ ማዕከላዊ ኮሚቴ ውይይት እንደቀጠለ ነው። አዳና አሰፋ። የኦህዴድ ማዕከላዊ ኮሚቴ በ8ኛ ቀኑ ዝግ ስብሰባው ለኦሮሞ አንድነት ልዩ ትኩረት ሰጥቶ የመከረ መሆኑን የኦህዴድ ስራ አስፈጻሚ ኮሚቴ አባልና የከተሞች ፖለቲካና አደረጃጀት ዘርፍ ኃላፊ አቶ ሀብታሙ ኃይለ ሚካኤል ተናግረዋል። ኡመን ኦሮሞ አዳ ሳቲን ቶኮ ኡመን ኦሮሞ ጢንሰሙዳን ቶኮ ኡመን ኦሮሞ በከ ታኡምስ ሳቲን ጂኦግራፊዳን ቶኮ የኦሮሞ ህዝብ በባህሉ በስነ ልቦናው በመልክዓ ምድራዊ አቀማመጥ አንድ ህዝብ ነው። ከዚህም አልፎ አንድ ቋንቋ ተናጋሪና አብሮነትን የተላበሰም ህዝብ ነው። ስለዚህ የኦሮሞ ቄሮች አንድ በሚያደርጉን ጉዳዮች ላይ እንዴት አብረን መስራት እንችላለን? የክልላችንና የሀገራችንን አንድነት እንዴትስ ማጠናከር እንችላለን? በሚሉ ርዕሰ ጉዳዮች ላይ በጥልቀት ተወያይተናል። የአመለካከትና የሃይማኖት ልዩነት ቢኖርም በመቻቻል ለህዝብ ጥቅም ቅድሚያ በመስጠት መስራት ተገቢ መሆኑንም በስብሰባው መነሳቱን አቶ ሀብታሙ ገልጸዋል። በመሆኑም በዚህ ረገድ ይስተዋሉ የነበሩ ችግሮች መፍትሄ እንዲያገኙ መመከሩንም ጠቁመዋል። የኦሮሞንና ኦሮሚያን መጻኢ የማህበራዊ ኢኮኖሚያዊና ፖለቲካዊ እድገትን ለመወሰን ብሎም የተፈጠረውን አንድነት በማጠናከር የፖለቲካውን ስነ ምህዳር ማስፋት ወሳኝ መሆኑንም ማዕከላዊ ኮሚቴው በዝርዝር ማየቱን አቶ ሀብታሙ ተናግረዋል። ጣብሌ ሲያሳ ሞርሚቶታ ከምብየ ከሰስ ብየ አላጅረዲስ ዳንጋ ደርብኔ ወሊኖ ጀቹ እንደንደኛ ዲማ ኡመቶ ኦሮሞ ተኮኑታይ ሱረት ወሊኖ ጀቹ እንደንደኛ በሀገርና ከሀገር ውጪ ከሚገኙ ተቃዋሚ ፖለቲካ ፓርቲዎች ጋር በኦሮሞ ህዝብ ላይ አንድ በሚያደርጉን ጉዳዮች ላይ አብረን መስራት እንችላለን። የኦሮሞን ህዝብ ጥቅም ለማስጠበቅ እስከ ቆምን ድረስ አብረን መስራት አለብን የሚለውን አይተናል። እስካሁን ድረስ ኦህዴድ የኦሮሞ ህዝብ አንድነቱን አጠናክሮ ባህሉን ቋንቋውንና ሴቱን እንዲያጎለብት ትላልቅ ስራዎች ተሰርተዋል። በዚህ ረገድ የተስተዋሉ ጉለቶችም አሉ። ሆኖም አንድነታችንን አጠናክረን የህዝባችንን ሁለንተናዊ ተጠቃሚነት ለማረጋገጥ በትኩረት መስራት እንዳለብን በስፋት መክረናል። የህዝብ ድምጽ ሆኖ እያገለገለ ያለው የኦሮሚያ ብሮድካስቲንግ ኔትወርክ ኦቢኤን እንዲጠናከርና በነጻነት እንዲሰራ ድጋፍ ሊደረግለት እንደሚገባም በስብሰባው መነሳቱን ጠቁመዋል። ሰገሌ ኡመታ ከንቴጅር ኦቢኤን ከናንዱራ ሰገሌ ኡመታ ተኤንቱሬ ከናንዱራ አጀንዳ ኡመታ ቀበቴ ጅቻንቱሬ ከናፍ ንትሰከዳባትስ ሚዲያ ከነደገሩ ቀምና አኩመ መቃሳ ሰገሌ ኡመታ ተከንትፉፍ የህዝብ ድምጽ ሆኖ እያገለገለ ያለው ኦቤን ከዚህ ቀደም የህዝብን ድምጽ በማጉላቱ ረገድ ችግሮች ነበሩበት። አሁን ሚዲያው የህዝብ ድምጽ በመሆን እያከናወነ ያለውን ስራ እንደ ድርጅት መደገፍ ይኖርብናል። እንደ ሲያሜው የህዝብ ድምጽ ሆኖ እንዲቀጥልና ነጻነቱን ጠብቆ በመንግስትና ህዝብ መካከል ድልድይ ሆኖ የህዝቡን ድምጽ እንዲያስተጋባ ድጋፍ ማድረግ እንዳለብን በስፋት ተወያይተናል። የሴቶችና ወጣቶች አደረጃጀቶችም በክልሉና በሀገሪቱ ሁለንተናዊ እድገት ውስጥ ራሳቸውን ችለው ለተቋቋሙለት ዓላማ እንዲሰሩ ማዕከላዊ ኮሚቴው አሳስቧል። የኦሮሚያ ክልላዊ መንግስት በሳይንስና በራዕይ የሚመራ አመራር ለማፍራት እየሰራ መሆኑን የኦሮሚያ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ዶክተር ቢቂላ ሁሪሳ ተናገሩ። በመንግስት መስሪያ ቤቶች ያሉ የአደረጃጀት ችግሮችን ለመቅረፍ ጥናት መጠናቀቁንም ገልጸዋል። ኦቦሌሳ ዶላ ዶክተር ቢቂላ ሁሪሳ ከኦቢኤን ጋር ባደረጉት ቆይታ አመራር በአመራሩ በእውቀቱና በባህሪው ምሳሌ መሆን አለበት፣ ይህ ካልሆነ የህብረተሰቡና የአገሩን ራዕይ ከግብ ማድረስ የማይታሰብ ነው። በአገሪቱም ሆነ በክልሉ እስካሁን የሚታዩትን የአመራር ጉድለቶች ለመሙላት የኦሮሚያ አመራር ኢንስቲትዩትና የኦሮሚያ ክልላዊ መንግስት ዩኒቨርሲቲም እየሰሩ ይገኛሉ። አመራር አንድ ሰው ከሚመራው ክብ ወጥቶ የማሰብን አቅምም ይጠይቃል። አሁን አዲሱ አመራር ጋርም ያለው ተነሳሽነት በጣም ጥሩ ነው። ነገር ግን ያለው ተነሳሽነት በህዝቡ ዘንድ ሙሉ ምስክርነትን
ለመስጠት የሚያስደፍር አይደለም። አሁን ያለው አመራር ችግር በሳይንሳዊ መንገድ ያለ መምራት ችግርም ነው ይላሉ ዶክተር ቢኪላ። ዮጥምኔ እረቶጀኔ ወንቶተና ነማ አብዲከኑ ደንዳአኑ ፊፎ የኡደንዳን አርጉጀል ቀምኔ ተክተን ስርተን ተስፋ ሰጪ ነገሮችን ማየት ይችላል። ቢሆንም ግን አሁን ያለው አመራር ህዝቡ ሙሉ በሙሉ እማኝ ሊሆንለት የሚችለው ደረጃ ላይ ደርሷል ማለት አይቻልም። ስለዚህ በጋራ መስራት አስፈላጊ ነው። ከወረዳ አንስቶ እስከ ክልል ያሉ አመራሮችም የመመራውን ሴክተር በሳይንሳዊና ስትራቴጂያዊ በሆነ መንገድ እመራለው ወይ የሚለው ጥያቄ መመለስ ላይ አሁንም ጉለት አለ። ቃል በገቡት መሰረት መስራት ላይ አሁንም ጉለት አለ። በደጋፊ ተከቦ ብቻ የሚሄድ መሪም ውጤት አልባ ይሆናል። የኦሮሚያ ክልል በሁሉም ደረጃ ያሉ ሴክተሮች አደረጃጀትም ትልቅ ችግር እንዳለበት በጥናት ታውቋል። ይህም በፍጥነት መስተካከል አለበት ብለዋል ዶክተር ቢቂላ። ተጠያቂነትን ለማስፈን ሁሉንም አመራሮች መዝኖ ደረጃ የመስጠት ስራም ተጀምሯል። የሐሰተኛ የትምህርት ማስረጃ ጉዳይም ከጉዳይ አስፈጻሚ እስከ ቢሮ ኃላፊ ድረስ በስፋት የተስተዋለ ሲሆን ወደ 7000 የሚጠጉ ሰዎችም ራሳቸውን አጋልጠዋል። በተሰጠው ጊዜም ከ50 በመቶ የሚሆኑ ሴክተሮች ወደ 8000 ጥቆማ ደርሷል። በዚህም መሰረት የማይገባቸውን ጥቅም ሲያገኙ የነበሩ ሰዎችም ቦታ ይለቃሉ፣ ሰፊ ስራ ድልም ይፈጠራል። ሐሰተኛ የትምህርት ማስረጃን አስመልክቶ አዲስ መመሪያ የተዘጋጀ እንዳለ ዶክተር ቢቂላ ጨምረው ጠቁመዋል። የኦሮሞን ህዝብ ተጠቃሚነት ለማረጋገጥ በአንድነት መስራት እንደሚያስፈልግ በኦህዴድ ማዕከላዊ ጽህፈት ቤት የፊንፊኔ ከተማ ወጣቶች አደረጃጀት ኃላፊ አቶ ጌታቸው ባልቻ ተናገሩ። በፊንፊኔ ቦሌ ክፍለ ከተማ የሚገኙ 3000 ወጣቶች በወጣቶች ተጠቃሚ ላይ ተወያይተዋል። ዘገባውን የአባተ ፈይሳ ነው አብዱልቃድር መሐመድ እንደሚከተሉ አዘጋጅቶታል። የፊንፊኔ ከተማ የኦሮሞ ወጣቶች ማህበር ከ13000 በላይ አባላት አሉት። አባላቱ የኦሮሞ ወጣቶችንና ህዝብን ተጠቃሚነት ለማረጋገጥ ተደራጅቶ መስራት በሚቻልባቸው ሁኔታዎች ላይ በፊንፊኔ ተወያይተዋል። በፊንፊኔ የኦሮሚያ ወጣቶች ማህበር ፕሬዝዳንት ወጣት አትናቲዮስ ቢቅላ የወጣቶች ተጠቃሚነት የሚረጋገጠው ድርጅታቸውን በማጠናከር ነው ብለዋል። ድርጅታችሁን ማጠናከር አለባችሁ። አንድነታችን መጠናከር አለበት። ግንኙነታችንንም እንዲሁ ስንደራጅ ለስም መሆን የለበትም፣ ከልብ መሆን አለበት። በመደማመጥ መደራጀት አለብን። ይህ ሲሆን ከዚህ ሀገር ልማት ውስጥ ተጠቃሚ መሆን እንችላለን። በኦህዴድ ማዕከላዊ ጽህፈት ቤት የፊንፊኔ ከተማ ወጣቶች አደረጃጀት ኃላፊ አቶ ጌታቸው ባልቻ የኦሮሞ ህዝብ የዚች ሀገር ዋልታ ነው፣ ቀደምት አባቶቻችን ይችን ሀገር ጠብቀው እዚህ እንዳደረሱት ሁሉ የኦሮሞ ወጣቶችም የበኩላቸውን መወጣት ይኖርባቸዋል ብለዋል። ኦሮሞን ጋንፋ አፍሪካ ከሰት ሰበጉዳ አፋን እንዱበት ሰበበላላ እንዱበተም ሰበበላን እቲ ወሊገለም። ኦሮሞ በአፍሪካ ቀንድ ላይ ትልቅ ህዝብ ነው። ቋንቋውም ብዙ ህዝብ የሚግባባበት ጭምር ነው። የኢትዮጵያ መሰሶም ነው። ኢትዮጵያዊነትን ለሌላ አካል አሳልፈን ከሰጠን ኦሮሞነት የሌለው ኢትዮጵያዊነት ጥቅም የለውም። ለዚህም ለማንነታችን ትልቅ ዋጋ መስጠት አለብን። ከዚህ በፊት ተገፍቶ የነበረው የኦሮሞ ወጣትም አሁን ወደ ቦታው ተመልሶ ድምጹን እያሰማ ነው ብሏል። የኦሮሞ ህዝብ ተጠቃሚነትን ለማረጋገጥና የበለጸገች ሀገርን ለመገንባትም አንድ ሆነን መስራት አለብን ብሏል። በኮንፈረንሱ ከ3000 በላይ ወጣቶች የተሳተፉ ሲሆን ወጣቶቹ ያሉባቸውን ችግሮችም አንስተዋል። ችግሮቹን ለመፍታትም ከክልሉ መንግስት ጎን በመሰለፍ እንደሚሰሩም ነው የተናገሩት። ፕሬዝዳንት ሞቱማ ናነ ኦሮሚያ አገለቶመኒ ዋባይስ ሬሳጅረን የኦሮሚያ ክልል ፕሬዝዳንትን ማመስገን ፈልጋለሁ። በኢንቨስትመንት ስም በህገወጥ መንገድ የተያዙ ቦታዎች አስመልሰው ህዝቡ እንዲጠቀምበት እያደረጉ ነው። ህዝባችን ተጠቃሚ ለማድረግ አሁንም ትግሉ መጠናከር አለበት። ከክልሉ መንግስት ጋራም አብረን መስራት አለብን። ከውጭ ምንጮቻችን ካገኘናቸው መረጃዎቻችን መካከል ስንመለከት ሰሜን ኮሪያ በክረምቱ የ2018 የፒዮንግያንግ ኦሎምፒክ ለመሳተፍ በሀገሪቱ ፓርላማ አፈ ጉባኤ ኪም ዮንግ ናም የሚመራ የስፖርተኞች ልዑክ ልትልክ ነው። የደቡብ ኮሪያ አንድነት ሚኒስትር እንዳሉት በአፈ ጉባኤው የሚመራውና 22 አባላትን የያዘው ልዑክ አርብ ዕለት ወደ ደቡብ ኮሪያ ይገባል ተብሎ ይጠበቃል።
ፒዮንግያንግ በውድድሩ ላይ ለመሳተፍ መወሰኗ ከሚሳኤል ማበልጸግና የተወንጫፊ ሚሳኤል ሙከራን ጋር ተያይዞ ሀገሪቱ በዓለም ሀገራት ላይ የደቀነችውን ስጋት ዲፕሎማሲያዊ በሆነ መንገድ ለመፍታት በር ከፋች ነው የሚሉ መላምቶች እየተሰጡ ይገኛሉ። አንድ ማንነቱ እንዲጠቀስ ያልፈለገ የደቡብ ኮሪያ ባለስልጣን ለቢቢሲ እንደገለጸው ፒዮንግያንግ ከሴውል ጋር ያላትን ግንኙነት ለማጠናከር ዝግጁ እንደሆነች ገልጿል። ኦሎምፒኩ ከአራት ቀናት በኋላ ይጀምራል ተብሎ ይጠበቃል። ሁለቱ ኮሪያዎችም በአንድ ሰንደቅ ዓላማ ይወከላሉ። ከኦቢኤን ለሰዓቱ የተዘጋጁ የአማርኛ ዜናዎቻችን በዚያው አበቃን። መልካም